ይገልጻልን የተወደዳችሁ ተመልካቾቻችን ከይሳት አዲስ አበባ ዋናው ስቱዲዮ የሳቱን ዜናዎች ይጀላችሁ ቀርቢ ያለው ከዜናዎቹ ጋር ምስል ያሺም አብሬያችሁ ቆይት አደርጋለሁ እስከ ዜናዎቹ ፍጻሜ አብራችሁን ቆዩ አለም ምግብ ፕሮግራም በትግራይ ክልል ውስጥ የሚያቀርበውን የምግብ እርዳታ ማቋረጡን አስታወቀ የተባበሩት መንግስታት ድርጅት አካል የሆነው የዓለም ምግብ ፕሮግራም በትግራይ ክልል ውስጥ የሚያቀርበውን የምግብ እርዳታ አቋርጧል አራት የድርጅቱ እርዳታ ሰራተኛዎች ለአሶሴትድ ፕሬስ የዜና ወኪል እንደገለጹት የእርዳታ ምግብ ተገቢ ላልሆነ አላማ እዩ አለመሆኑን የሚያመላክቱ መረጃዎች መውጣታቸውን ተከትሎ ድርጅቱ ከሁለት ሳምንት በፊት ወደ ትግራይ የሚያደርገውን የእርዳታ አቅርቦት በጊዜያዊነት አቋርጧል ድርጅቱ የእርዳታ አቅርቦት ያቋረጠው ከሳምንታት በፊት ለተረጂዎች በሚቀርብ የምግብ እርዳታ ላይ ተፈጸመ የተባለውን ስርቆት ለማጣራት ውስጣዊ ምርመራ ለማካሄድ እንደሆነ አራት የእርዳታ ሰራተኛዎች ገልጸዋል ይህንንም መረጃ ሌሎች ሶስት የእርዳታ ሰራተኞች ለዜና ወኪሉ ያረጋገጡ ሲሆን ሁሉም በጉዳዩ ላይ ለጋዜጠኞች መረጃ የመስጠት ፍቃድ ስለሌላቸው ስማቸው እንዲጠቀስ እንዳልፈለጉ ተገልጸዋል። ከሳምንታት በፊት የአለም ምግብ ፕሮግራም በኢትዮጵያ ትግራይ ክልል በሚያካሄደው የህይወት አድን የእርዳታ ስራ ላይ የተፈጸመ የምግብ አቅርቦት ስርቆትን እየመረመረ እንደሚገኝ ተገልጾ እንደነበር ይታወሳል በደቡብ ኦሞ ዞን ና በደራሼ ልዩ ወረዳ ሁከት በመፍጠር ሰው በመግደል ወንጀል የተጠረጠሩ 22 ግለሰቦችን በቁጥጥር ስር መዋሉን የደቡብ ክልል ፖሊስ ኮሚሽን አስታወቀ ግጭት በተፈጠረባቸው በእነዚህ ሁለት አካባቢዎች በድምሩ 13 ሰዎች መገደላቸውንና ከ10 በላይ መቁሰላቸውን የክልሉ ፖሊስ ኮሚሽነር አለማየ ማሞ ለአሜሪካ ድምጽ በሰጡት መግለጫ አስታውቀዋል የአካባቢዎቹ ነዋሪዎች አሁንም ወደ መደበኛ ና ሰላማዊ እንቅስቃሴ መመለስ ላይ እንደሆኑና የወንጀል ተጠርጣሪ ናቸው የተባሉ ግለሰቦች እየታሰሩ መሆኑን አክለዋል በተመሳሳይ መልኩ በደራሼ ልዩ ወረዳ ጋቶ ቀበሌ ለሁለት ሰዎች ሞትና ለአምስት ሰዎች መቁሰል ምክንያት ከሆነው ግጭትም ጋር በተያያዘ በቁጥጥር ስር የዋሉ ተጠርጣሪዎች መኖራቸውን ኮሚሽነሩ አስታውቋል የደራሼ ልዩ ወረዳ ጋቶ ቀበሌ ነዋሪ በበኩላቸው በአካባቢው የመንግስት የጸጥታ ኃይል በመግባታቸው መረጋጋቱን ገልጸው መያዝ ይገባቸው ነበር ያሏቸው ተጠርጣሪዎች ግን እንዳልተያዙ ገልጸዋል በደራሼ ልዩ ወረዳ የተፈጠረው የጸጥታ ችግር ከሌላ ብሔረሰብ ጋር የሚገናኝ አለመሆኑን የጠቀሱት ኮሚሽነሩ አሁን አካባቢ ወደ መደበኛ ሰላም መመለሱን ተናግረዋል ሰላም የሰፈነባትና ዲሞክራሲያዊ ኢትዮጵያን ለማየት ከተፈለገ የትኛውም አይነት የሀሳብ ልዩነቶች ከአፈሙዝ ተላቀ ወደ ጠረጴዛ ዙሪያ መቅረብ እንዳለባቸው የኢትዮጵያ የዜጋዎች ለማህበራዊ ፍትህ ኢዜማ አስታወቀ ኢዜማ ጥቅምት 24 2015 ዓ ምት የፕሪቶሪያው ስምምነት ሊደረግ መሆኑን ተከትሎ በሌሎች የሀገሪቱ ክፍሎች ያሉ የታጠቁ ኃይሎችም ጋር በሰላማዊ ንግግር መፍትሄ የሚገኝበት መንገድ ላይ በአጽኖት መስራት ያስፈልጋል ሲል ጥሪ ማቅረቡን በላከልን መግለጫ አስታውሰዋል አሁንም ሰላም የሰፈነባትና ዲሞክራሲያዊ ኢትዮጵያን ለማየት ከተፈለገ የትኛው ማይነት የሐሳብ ልዩነቶች ካፈሙስ ተላቀው ወደ ጠረጴዛ ዙሪያ መቅረብ እንዳለባቸው የዓለምንም ቅድመ ሁኔታ እንደሚያምን ይዜማ አስታውቋል ባለፉት ጥቂት አመታት በኦሮሚያ ክልል በተደጋጋሚ ዜጋዎች በማንነታቸው ምክንያት ክቡር የሆነ ህይወታቸውን ሲያጡ ንብረቶቻቸው ሲወድምና ከቀያቸው ሲፈናቀሉ በገሃድ መታየቱን ፓርቲው ለትብ ውስጥ አንስቷል መንግስትም በተደጋጋሚ የተፈጸሙትን በደሎች የታጣቂ ቡድን ሲፈጽማቸው እንደነበር ከማሳወቁ አንጻር ይህንን መሰል የዜጋዎች ሰቆቃ የሚያስቆም ድርድር ውስጥ መግባቱን የምናበረታታው ነው ሲል የታንዛኒያውን ድርድር በበጎ አድርጎ እንደሚመለከተው አስታውቋል ይሁን እንጂ ገዢው ፓርቲ ብልጽግና አገራችንን መምራት የጀመረበትን ጊዜ ጨምሮ ባለፉት አምስት አመታት በተለያየ ጊዜ የሚፈጸሙ እንዲህ አይነት ድርድሮች ግልጽነት ሲጎድላቸውና አፈጻጽማቸው በተገቢ ሁኔታ ሳይከናወን ቀርቶ ብዥታዎችን ሲፈጥር ተመልክተናል ሲልም ፓርቲው በመግለጫው አመላክቷል ለዚህም ማሳያ ያነሳው ፓርቲው በቅርብ ጊዜ እንኳን መንግስት ከህዋት ጋር ድርድር አድርጌ ሰላም አውርጃ ባለበት የፕሪቶሪያው ስምምነት እንደ ስምምነቱ ያልተፈጸሙ ጉዳዮች አስተውለናል ብለዋል ሂደቱም ምን ላይ እንደሆነ አሁንም ድረስ በግልጽ አይታወቅም ያለው ኢዜማ በዚህ ምክንያትም ፓርቲውን ጨምሮ የተለያዩ አካላት ላይ አሁንም ድረስ ከፍተኛ ቅሬታ እያስነሳ መሆኑም ገልጿል ስለሆነም መንግስት ከኦነግ ሸኔ ጋር እያደረገ ያለውን የድርድር ሂደትና ስምምነቱም በተመለከተ ለህዝቡ ግልጽ መረጃ እንዲሰጥ አሳስቧል በአዲስ አበባ ከተማ ከግንቦት አንድ ቀን 2015 ዓ.ም ጀምሮ ያለ ዲጂታል መታወቂያ ሞተር ብስክሌት ክሌት እንደማይቻል የከተማው የትራፊክ ማኔጅመንት ኤጀንሲ አስታወቀ ኤጀንሲው የሞተር ብስክሌት መንቀሳቀሻ ፍቃድን በዲጂታል መታወቂያ መተግበሪያ ስራ ላይ ሊያወል ላይ መሆኑም ማስታወቁ ይታወቃል በዚህም በመዲናዋ የሚንቀሳቀሱ የሞተር ብስክሌት ባለቤቶችና ና አሽከርካሪዎች የመንቀሳቀሳያ ፍቃዳቸውን ጂፒኤስ ባስገጠሙበት ተቋም የዲጂታል መታወቂያውን ሚያዝያ 30 ቀን 2015 ዓ.ም እንዲወስዱ ኤጀንሲው ጠይቋል ከግንቦት አንድ ቀን 2015 ዓ.ም ጀምሮ በሞተር ብስክሌቶች ላይ በሚደረገው ጥብቅ ቁጥጥር ያለ ዲጂታል መታወቂያ በሚንቀሳቀሱ ላይ እርምጃ እንደሚወሰድ ከኤጀንሲው ያገኘነው መረጃ ያመላክታል በደብረ ማርቆስ ከተማ የተከመረ ኮንክሪት ፖል ላይ ሲጫወቱ ከነበሩ አምስት ህጻናት ውስጥ ፖሉ ተከባሎ የሁለት ህጻናት ህይወት ማለፉ ፖሊስ አስታወቀ ለህልፈት የተዳረጉትም የ15ና የ16 ዓመት ዕድሜ ህጻናት መሆናቸው የደብረ ማርቆስ ከተማ አስተዳደር የአንደኛ ፖሊስ ጣቢያ ኃላፊ ኮማንደር ጌትነት መስፍን ተናግረዋል በተጨማሪም 6 8 እና 10 ዓመት እድሜ ያላቸው ሶስት ህጻናት በአደጋው ጉዳት ደርሶባቸው በደብረ ማርቆስ ሆስፒታል ህክምና እየተደረገላቸው እንደሚገኝ ጠቁመዋል ኮማንደር ጌትነት ህብረተሰቡ የኤሌክትሪክ ፖል መሰል አገልግሎት የሚሰጡ ግብአቶች ላይ ህጻናት ህጻናት እንዳይጫወቱ የማድረግ ኃላፊነቱ እንዲወጣ አሳስበዋል በየአካባቢው ጉዳት የሚያደርሱ ነገሮችን ለሚመለከተው አካል በማሳወቅ ጉዳት በማያደርስ ሁኔታ እንዲቀመጥ ማድረግ እንደሚገባ መጠቆማቸውን የከተማ ፖሊስ መረጃ ያመላክታል ወላጅ ለትዳሬ ለትዳሪ መፍረስ ምክንያት ነች በሚል የገደለው ግለሰብ በድሜ ልክስ ስርዓት ተቀጣ ግለሰቡ በባሌ ዞን ሲናና ወረዳ ልዩ ስሙ ቀቢራ በተባለ አካባቢ ነዋሪ ሲሆን የ አመት ዓመት አዛውንት ናቱን የተለያየ ሰውነት ክፍላቸው በቢላ ወቅቶ በመግደሉ በእድሜ ልክስ ስርዓት መቀጣቱን ፖሊስ አስታውቋል አብዱልቃድር አህመድ የተባለው ግለሰብ ከወላጅናቱ ጋር በትዳሬ ጣልቃ እየገባሽ ከአንድም ሁለት ጊዜ ለትዳሬ መፍረስ ምክንያት ነሽ በሚል አለመግባባት እንደነበረው ተገልጿል እንደ ፖሊስ መረጃ ተከሳሹ ወላጅናቱን በተደጋጋሚ ወቅቶ ከገደላት በኋላ እህቱን በተመሳሳይ እግሯን ወቅቶ የአካል ጉዳት በማድረስ ለማምለጥ ሞክረዋል ይሁን እንጂ የተከሳሹ እህት ለፖሊሶች በሰጠችው ጥቆማ ግለሰቡ ባሌ ከተማ ውስጥ በቁጥጥር ስር መዋሉ ተነግረዋል የልጆቹ እናት እንዲሁም ሁለተኛ ያገቧት ባለቤቴን በእናቴ ምክንያት ነው ትተውኝ የሄዱት በማለት ድርጊቱን መፈጸሙ ለፖሊስ ተናግረዋል በመሆኑም የባሌ ዞን ከፍተኛ ፍርድ ቤት ሚያዝያ 20 ቀን 2015 ዓ ምት በኋላው ችሎት እድሜ ልክ እስራት እንዲቀጣ የወሰነበት መሆኑን የባሌ ዞን ወንጀል ምርመራ ና ፍትህ ማስፈጸም ምክትል ዳይሬክተር ረዳት ኢንስፔክተር ቢላል ሐሰን ለብስራት ሬዲዮ ተናግረዋል Yeah, which is nice. የኤርትራ ፕሬዝዳንት ኢሳያስ አፈወርቂ አሳዛኝና አስከፊ ያሉት የሱዳን ግጭት በፍጥነት መቆም እንዳለበት አሳሰቡ ለዚህም የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን በእንግሊዝኛ ምህፃሩ ኢጋድ በሱዳን ለተፈጠረው ችግር ቅድሚያ ሰጥቶ ሊፈታው እንደሚገባ አስገንዝበዋል የሱዳን ጉዳይ በአሁኑ ወቅት በአለም አቀፍ ደረጃ አሳሳቢ ነው ያሉት ፕሬዝዳንት ኢሳያስ በርካታ ሀገራት በተናጠል ችግሩን ለመፍታት ፍላጎት ቢያሳዩም የሱዳንን ችግር ለመፍታትና የሱዳናውያንን ፍላጎት መሰረት ያደረገ መንግስት እንዲመጣ ማገዝ የሚኖርበት ግን ይጋድ ነው ብለዋል ኤርትራ የየብስ ድንበር የምትጋራት ጎረቤቷ ሱዳን ጋር የቀረበ ግንኙነት ያላት ሲሆን በርካታ ዜጎቿም ሱዳን ውስጥ ይገኛሉ ፕሬዚዳንት ኢሳያስ አፎርጊ ግጭትን በመሸሽ መጠለያ ለሚፈልጉ ሱዳናውያን የሀገራቸው በር ክፍት መሆኑን ለሀገራቸው ቴሌቪዥን በሰጡት ምልልስ ተናግረዋል በሩሲያና በዩክሬን መካከል በተደረገው ጦርነት ባለፉት አምስት ወራት ብቻ ከ20 በላይ የሩሲያ ወታደሮች ሲገደሉ ከሰማኒያ ሺ በላይ መቁሰላቸው አሜሪካ አስታወቀች ይህም ቀደም ሲል በሞስኮ ላይ የደረሰው ከባድ ኪሳራ መጨመሩን እንደሚያመላክት የአሜሪካ የስልላ ባለስልጣናት ገልጸዋል የዋይት ሀውስ የብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኬርቢ መረጃውን ይፋ አድርገዋል አብዛኛዎቹ ወታደሮች የተገደሉት በምስራቃዊ ትንሿ ባክሞት ከተማ በተካሄደ ውጊያ መሆኑን የአልጀዝራ ዘገባ ያመላክታል ተመልካቾቻችን ከይሳት አዲስ አበባ ዋናው ስቱዲዮ ለሳቱ የያዝኳቸው ዜናዎች እነዚህን ይመስላሉ ከዜናዎቹ ጋር ምስል ያሺም አብሬያቸው ነበርኩኝ ከቀሪ የይሳት ዝግጅቶቻችን ጋር መልካም ቆይታ